ሰላም ጤና ይስጥልኝ ወድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ ሰላም ናችሁ ወይ በያላችሁበት የአለም ዳርቻ ሀገር ውስጥም ባህር ማዶም ያላችሁ ኢትዮጵያውያን ትውልድ ኢትዮጵያውያን እንዲሁም ኢትዮጵያን ወዳጆች ኤርትራውያንን ጨምሮ በያላችሁበት ሰላማችሁ ይብዛልኝ ይላለሁ እንግዲህ ሰሞኑን ሀገራችን ጥሩ ሁኔታ ላይ አይደለም ያለችው ጥሩ ዜናም እየሰማን አይደለም ይሁን እንጂ ደግሞ ከዚህም አልፎ በረሃብ ከመሞት የበለጠ ደግሞ ችግር አለ ብዬ አላስብም እኔ በግሌ በጣም ንም የሚያመው በጣም እኔ በመጀመሪያ ማለት የምፈልገው ነገር ቢኖር ይሄ ነገር እውነት ነው ወይ እነዚህ የምናያቸው ፒክቸሮች እንዳለ የአሁን ናቸው ወይስ የድሮ ፒክቸሮችን እያመጡ ነው የሚያሳቅቁን ማለት በአሁን ሰአት ሶሻል ሚዲያዎችን ማመንም ትንሽ ይከብዳል ማለት ነው እና ከመቼ የተነሳ ነው ማለት አሁን ድንገት ነው የሰማ ሁሉ ሲጀምር ድርቁ ሲጀምር እንደዚህ የሰማ ነው ወሬ የለም እና አሁን ድንገት እንደዚህ ሆነው ማየት በጣም ያማል ለማመንም ትንሽ ያዳግታል እና እስቲ ቦረና ወደ ቦረና አካባቢ ዘመድ ያላችሁ ወይም ደግሞ እዛ አካባቢ የምትኖሩ ይሄ ነገር እውነት ነው ወይ መረጃው እውነት ነው ወይ የእውነት እንስሳት እንደዚህ ድርቅ ብለው እያለቁ ነው ወይ እውነት ህዝቡ ይህን ያህል ተርቧል ወይ በእርግጥ ችግር ይኖራል ችግር ሳይኖር አለ አልተባለም ነገር ግን እንደዚህ በፎቶ እንደምናየው ነው ወይ ይህንን እስቲ የሚያውቅ ሰው ቢመልስልኝ ደስ ይለኛል ምክንያቱም እኔ አካባቢ እማቆም ሰው የለም ዘመድም የለኝም አጋጣሚ ሆነ ጓደኛም የለኝም እና እስቲ የምታውቁ ማለት ነው ይህን ቪዲዮ የምታዩ ስለ ቦረና ሙሉ መረጃ ትክክለኛ መረጃ ያላችሁ በኮሜንት እንደታስቀምጡልን እና ሲቀጥል ደግሞ ብንረዳቸው ማለት እንግዲህ እኛ እዚህ የእኛ መብላት የእኛ ጠግቦ ማደር የእኛ መለወጥ ምን ዋጋ ለሁ ወገን እዛ ጋር እያለቀ ምንም ትርፌ የለው ኪሳራ ነው ማለት ነው ማለት ህሊናችንስ እንዴት እኛ እየጎረስን እዛ ህዝቡ አይደለም የበለጠ ከብቱ እንደዚህ ያለ አጢአቱ ማይናገር ዲዳ እንስሳ በረሃብ ምክንያት እንደዚህ ድርቅ ሲል በየቦታው ሲወድቁ እውነት እኔ እንስሳ ከሰው በላይ ያሳዝነኛል ቅርታ ያደርጉልኝና እንስሳን ከማ ሰው ማየት ይቀለኛል በጣም ነው የሚያሳዝኑኝ በጣም ማንኛውም አይነት እንስሳ በቃ ምክንያቱም አይናገሩ አያስቡ ነገር የሚቀምሱታተው የማይናገር እንስሳ የእግዚአብሔር ዲዳ እንዚህ እንጃ ብቻ ከአእምሮ በላይ ነው እውነት በጣም ያማል በጣም እና እኔ እነዚህ ሳይ አንጀት የተንሰፈሰፈ ግን ምንም ማድረግ አልቻልኩም ብቻዬን አንድ ሰው ብቻውን ምን ያደርጋል እና እስቲ ብንረዳቸው በጎፈንድሚ ቢሆን ጎፈንድሚ ቢከፈት አሁን አንዳንድ ትልልቅ ሚዲያ ያላቸው በቲክቶክ የሚሆን በዩቲዩብ ትልልቅ ሚዲያ ያላቸው ተሰሚነት ያላቸው ይህን የጎፈንድሚ እንትም ቢያመቻችሁልን ና ሁላችንም የአቅማችንም ብንረዳ እች ጊዜ እስከምታልፍ ድረስ በአንድነት ተጋግዘን ተረዳርተን እነዚህን ወገኖቻችንን ብንታደጋቸው ከብቱ ሳለቀ ህዝቡን ብንታደግ ለትንሽ ጊዜ እግዚአብሔር እስከሚታረቃቸው ድረስ እስከሚታረቀን ድረስ ይሄ የኛው ነው በነገራችን ላይ የኛው ሀጺአት ነው ይሄ ዝናብንብ የሚለው እግዚአብሔር ሲቆጣ ነው ሲያምጽብን ነው የኛ አመፅ ነው ይሄን ያመጣብንና እስቲ ሁላችንም በጸሎት እንደቅ በዱአ እንደቅ ሙስሊሞች በዱ ክርስቲያኖች በጸሎት እኛ ኢትዮጵያውያን ችግሮችን የምናልፈው አብዛኛውን ጊዜ በጸሎትና በዱአ አንድ በመሆን ነውና እስቲ እባካችሁን ሁላችንም በየሃይማኖታችን ስለ ኃጢያታችን ስለ ነው ግፍ በደል ስለ ነው እግዚአብሔርን በይቅርታ በፍጹም መጽጸት አምላካችንን ነው እስቲ ዝናብ እንዲወርድ ዝናብ እንዲዘንብ እንስሳ እንደዚ እኔእንጃ ብቻ እንስሳ እንደዚህ ሲያልቅ በጣም ያማል ባልሰሩት ኣፅያት ምንም ማያውቁ እንስሳ እንደዚህ ሲሆን ያማል እውነት በጣም ያንገበግባል እና አንደኛ ያልኳችሁ እነዚህ የምናያቸው ፎቶዎች የአሁን ናቸው ወይስ የድሮ የቆየ ነው ይህንም ማወቅ ፈልጋለሁ እኔ እንደዚህም ባየው ቁጥር ስቅቅ አልኩኝ ጤና አጣሁኝ ውስጥ የሰላም አጣ እና አባካችሁን እስቲ ወደ ቦረና አካባቢ ዘመድ ያላችሁ የምታውቁ ይህንን ነገር መረጃው ትክክለኛ ነው ወይ መራባቸው እርግጥ ነው ግን ይሄ የምናየው ፎቶ የአሁን ነው የሚለውን በውቅ ደስ ይለኛል ከዚህ በተረፈ ደግሞ እኛ ራሱ አረብ ሀገር ያለን ሴቶች እውነት ለእነዚህ ሰዎች ባለን በትልቅ ነገር ብንረዳቸው የእኛ ብዛት ራሱ እነሱን ይታደጋቸዋል ና እባካችሁ ፍትህ ምናምን እያለን መጮህ ብቻ ሳይሆን ቪዲዮ መስራት ብቻ ሳይሆን ተግባር ላይም ሲሞቱ እየየ ማለት ቪዲዮ መስራት ብቻውን ምን ዋጋ አለው ምን ይጠቅማል እኛ ካልደረስንላቸው ወገን ለወገን ካልደረሰ ማን ነው ለእነዚህ ሰዎች ስም ይደርሰው መንግስት ስ ይህን እያየ እንዴት አስቻለው ለምን ድነዝም የሚለው እውነት አንድ ሰው አንድ ምድር ላይ ይኖራል ህዝብ ከሌለኮ ምድር ምድር አይደለችም ሀገር ሀገር አይደለችም እና ይህንን እያየ የሚያልፍ አይምሮ እኔ ሰው ነው የሰው ፍጡር ነው ብዬ ለማሰብ ትንሽ ያዳግተኛል ስለዚህ ትልልቅ ቲክቶከሮችን ትልልቅ ዩቲበሮችን የምታውቁ የገንዘብ ማሰባሰቢያ መንገድ ቢያመቻችልንና ሁላችንም አምስትም አስርም አስርምቱም ያለችንን ብንወረውርላቸው ከብቱ እንኳን ቢቀር ህዝቡን ለትንሽ ጊዜ መታደረግ አያቅተንም ማለት ነው እንችላለን እኛ ኢትዮጵያውያን ደግሞ ለትብብር ማንም አይለንም? አንሰላችም እውነት ለእርዳታ እጃችንን ለመዘርጋት አንሰላችም አንደክም አይታክተንም። ስለዚህ የባካችሁን እነዚህን ወገን በጣም ያሳዝናሉ የቦረና ህዝብ በወሬ እንኳን በምንድነው ምናቀው ምናውቀው ታዋቂነቱ በምንድነው በየዋህነቱ በወተቱ በከብቱ በዚህ ነው እኛ የምናቀው በረናል ዛሬ እንደዚህ ሆኖ ማየት በጣም ያማል በጣም ያንገበግባል ስለዚህ እባካችሁ እነሱን መርዳት የምንችልበት መንገድ ቢመቻችልንና ና ብንረዳቸው እኛም ከእንደዚህ አይነት የአይምሮ ጭንቀት ትንሽ ረፍት ብናገኝ በጣም ደስ ይለኛል በግሌ እና ውድ ቤተሰቦቼ ዛሬ መጣወት ይሄንን እውነቱን የፎቶውን እውነት ለማወቅና ለእነዚህ ሰዎች መርዳት ያለብንን ነገር እንድንረዳ ነው ከወሬ ባለፈ ተግባር ላይ መታየት መቻል አለብን ለዛሬ ሬዥ የመጣሁት እንግዲህ ይሄንን ይመስላል። ሀሳብ አስተያየታችሁን በኮሜንት መስጫት አጥን ስራ አስቀምጡልኝ እንዲሁም ደግሞ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑ እንዲሁም የደውል ምልክት አመጫናችሁን መለቃቸው አዳዲስ ቪዲዮች ወደ እናንተ እንዲደርሱ ማለት ነው ከዚህ በተረፈ ቤተሰቦች የሆናችሁ እንግዲህ በላይክ በሼር እና በኮሜንት ከጎንነት ቆሙ ስል በአክብሮት ጠይቃለሁ በታላቅ ትህትና ማለት ነው እግዚአብሔር አምላክ ሀገራችንን ሰላም ያርግልን እውነት ለነዚህ ለደረቀው ቦታ ዝናብ ላጡ እግዚአብሔር በምረቱ ይጎብኛቸው እንግዲህ እሱ እግዚአብሔር ይድረስላቸው ከኛ በላይ እግዚአብሔር ቢደርስላቸው ነው ይሄ የእሱ ቁጣ ነውና ማለት ነው እና ይሄን ይመስላል የዛሬ ቪዲዮ ስለተከታተላችሁ እኛ አመሰግናለሁ መልካም ጊዜ